ሰላም ጤና ይስጥልኝ እንደምን ውድ ቻናል ቤተሰቦች እንዴት ናችሁ ከሰሞኑ ሊያሾ በሚል የሶሻል ሚዲያ ስም የምትታወቅ ዩቲዩበር ሜላት ከባሏ ጋር ተፋታለች እመኑኝ በማለቷ መረጃው ምን ያህል እውነት ነው እያላችሁ ብዙዎቻችሁ በውስጥ ጠይቃችሁኛል እናም እኔ ትክክለኛውን መረጃ ለማምጣት በማሰብ ለሜላት ቅርብ የሆኑ ሰዎችን አዋርቻለሁ መልሱን ይዤ መጥቻለሁ ከሷም ከሜላትም ምላሽ አግኝቻለሁ እውነት ሜላትና ሚኪ ተፋተዋል ወይ በዚህ ቪዲዮ መልሱን ታገኛላችሁ በነገራችን ላይ ለእናንተ ለአድማጭ ተመልካቾቼ አንድ ነገር ልበል ብዙ ጊዜ ስለ አርቲስቶች ቪዲዮ ሲሰራ በተደጋጋሚ የሚጻፉ ኮሜንቶች አሉ እኔም ጋር ሌሎች ሰዎች ቪዲዮዎቹም ጋር እነዚህን ኮሜንቶች አስተውላለሁ ምን አገባችሁ ሌላ ስራ የላችሁም ወይ ወሬኛ የራስሽን የራስህን ህይወት ኑሩ የሚሉ ኮሜንቶች ናቸው ልክ ናችሁ ምንም አልተሳሳታችሁም ግን ይህ አይነት ዜና በእኛ ሀገር ስላልተለመደ ነው እንጂ የአርቲስቶችን ህይወት መዘገብ የታዋቂ ሰዎችን ሁኔታ ማሳወቅ ወረኝነት አይደለም ሰው የሚያደንቃቸውን አርቲስቶች ህይወት መስማት ይፈልጋል ጥሩ ነገር ሲሰሩ ይመሰገናሉ ሲያጠፉም ይወቀሳሉ የታዋቂዎች ህይወት ሚስጥር አይደለም ቪዲዮን ተጭናችሁት የገባችሁት እኮ ራሱ ለመስማት ነው ምክንያቱም ወረኞች ስለሆናችሁ ሳይሆን ስለምትወዱት አርቲስት ለማወቅ ስለምትፈልጉ ነው ሜላትን ስለምትወዷት ስለ ሜላት ፍቺ መስማት ትፈልጋላችሁ እውነት ትፋታለች የሚለውን ተመኝታችሁላት ሳይሆን በቃ እውነታው ማወቅ ስለምትፈልጉ ማለት ነው ለማንኛውም ወሬ ሳላበዛ ወደ ሜላትና ወደ ሚኪ የፍቺ ወሬ ስንመጣ ሜላትና ሚኪ እንደምናስታውሰው በዚህ አመት መጀመሪያ ላይ መስከረም አንድ ቀንና መስከረም ሰባት ቀን ነው በሁለት ቀናት ጋብቻቸውን ያደረጉት የመጀመሪያውን የሰርጋቸውን ጊዜ መስከረም አንድ ቀን አምባሳደር በሆነችበት በበጎ አድራጎት ድርጅት ውስጥ ነው ያከናወኑት ሁለተኛውን ሰርግ ደግሞ ማታ ላይ ወዳጅ ዘመዶቻቸው በተገኙበት ከጎንደር የመጡ ወጣቶች በአረንጓዴ ቢጫቀይ ደምቀው ነበር የተከበረው መነጋገሪያ የሆነ ሰርግ ነበረ ሰርጋቸው ብቻ ሳይሆን መልሳቸው አነጋጋሪ ነበረ ከዛም ሜሉ እርጉዝ እንደሆነች ሰማን እጅግ በጣም ደስ አለን እንደምታስታውሱትም ከሁለት ወር በፊት ኢቲኤል የሚል ስም የተሰጠው ወንድ ልጃቸውን ወለደች ሜላት ኢቲኤልም አርባ ቀን ሆኖት ክርስትና ተነስቷል ከዘመኑም ፍቺ ፈጽመዋል ተብሎ ተወርቷል ይህን ወሬ ተከትሎ ለማጣራት ባደረግኩት ሙከራ ለሜላት ቅርብ ናቸው ብዬ ያሰብኳቸውን ሰዎች አዋርቼ ያገኘሁት መልስ አለ ራሷን ሜላት የሰጠችው መልስ አለ በነገራችን ላይ ወሬውን ያወጣችው ሊያሾው መፋታታቸውን የጠረጠርኩት የልጃቸው የክርስትና ቀን ላይ ሜሉና ሚኬ የለበሱት ልብስ አንድ አይነት አይደለም እና ግራ ገብቶኝ ስጠይቅ ያያዘ ልደታ ተፋተዋል ብሎኛል ብሎ ሰው ነገረኝ ነው የምትለው ያያዘ ልደታ ማለት የነሜላት ልጅ የኢቲኤል የክርስትና አባት ነው ለሰርጋቸውም ብዙ የረዳቸው የቅርባቸው ሰው ነው በበጎ አድራጎት በተከናወነው የሰርግ ስነስርአታቸውም ላይ መስከረም አንድ ቀን የመድረክ መሪ ነበረ መውለዷንም ያበሰረን እሱ ነበረ ያያ ልደት አሁን ላይ ምክንያቱን ባላውቅም ታስሮ እስር ቤት ውስጥ ነው የሚገኘው እናም ሊያ ያያ ተናግሯል መፋታታቸውን ራሱ ተናግሯል ሽማግሌ ነበርኩኝ ብሏል ብትልም ከያያ ግን እውነቱን ለማረጋገጥ አንችልም ምክንያቱም ያያ ስለታሰረ በዚህ አጋጣሚ ያያ ከእስር ነፃ እንድትወጣ ስለክርስትናቸው ስለ ክርስትናቸው ቀን ስለለበሱት ልብስ አለመመሳሰል እኔም ፎቶውን ሳይ ገርሞ ልብሳቸው አለመመሳሰሉ አይደለም የገረመኝ ብዙዎች በዚህ ጊዜ የተመሳሳይ ልብስ አይለብሱም በተለይ ወንዶች ብዙም ለልብስ ግድ የላቸውም ግን ልብሳቸው ብቻ ሳይሆን ሜላት ከቤተ ዝግጅት በኋላ ወደ ቤታቸው ወይም ደግሞ አዳራሽ ላይ በነበረው ዝግጅት ላይ ኬኩን የቆረሰችው ብቻዋን ነበረ መዝሙር ሲዘመርም ዝግጅቱ ላይ ሜላት ከፊት ብቻዋን ፊት ለፊት ላይ ቆማ ቪዲዮ ላይ ስትታይ ነበረ እንደገና ብራም የዞሮች ከዘማሪዎቹ ጋር ብራ ስትዘምርም ብቻዋን ነበረች ቤተክርስቲያን ላይም በጣም በቃ ደስ ያለው ፊት አይደለም ያሳየው ና ዝምተኛ ሰው ነው ብዬ ነበረ የገመጥኩት በዛ ላይ ደግሞ ወደ ሜላትም ሆነ ወደ ህፃኑ ብዙም አይቀርብም ነበረ ፎቶዎቻቸው አሉ በእርግጥ አብረው የተነሱት ነገር ግን ሚኪን ለማያውቀው ሰው በነገራችን ላይ ያያ ዘልደታ ባሏ እንደሆነ ነው የሚያስበው ያው የክርስትና አባት ስለሆነም ጭምር ይሆናል በጣም ቅርባቸው የነበረው እሱ ነበረ ከዛም ውጪ እኔ ምናልባት እርጉዝ ስለሆነች ወፍራ ጣቷ ላይ ጠቧት ሆን ቀለበቷን ያነሳችው እያልኩ ነው እንጂ ከእርግዝናዋ ግማሽ ጀምሮ ቀለበቷን አውልቀዋለች ጠቧት ሆናል ብዬ ነበር ያሰብኩት እንዳልኳችሁ ከእርግዝናዋ ጊዜ ጀምሮ ምንም አይነት ቀለበት እጇ ላይ የለም የቤቢ ሻወር ፎቶዎቿ ቪዲዮዎቿ ላይም ቀለበቱ የለም አሁን የክርስትናው ጊዜም ሁለቱም ቀለበታቸውን አላደረጉም እሷ ኦኬ ጠቧት ሊሆን ይችላል ወፈራ ብለን እናስብ ግን ሚኪም ቀለበቱን አላደረግም ነበር የክርስትና ጊዜም ከወለደች በኋላ የተነሳቻቸው ሌሎች ቪዲዮዎቿ ላይም በጭራሽ ቀለበቷን አናይም የክርስትናው ቀን ቀለበት አርጋለች ካላችሁ አዎ ቀለበት ያደረገችው ግን ትንሽ የሆነች ዝም ብላ ኖርማል ቀለበት ነው ያደረገችው የጋብቻ ቀለበት አይደለም ያደረገችው የሌባ ጣቷ ላይ እና የቀለበት ጣቷ ላይ አነሳነስ ያሉ የሆኑ ቀለበቶችን አድርጋ ነበረ በአርቲስት ቴሌቪዥን በቀረበው የቡሄ በአል ላይም ቀለበት አላደረገችም ነበረ አሁንም በድጋሚ ማለት ነው ከጋብቻዋ በኋላ ማለትም ተርግዝናዋ አጋማሽ ጀምሮ ቀለበት የሚባል ነገር ሜሉ ላይ አላየንም እናም አንዳንድ የቅርቧ ናቸው ያልኳቸውን ሰዎች ስጠይቅም የሰጡኝ መላሽ ምንድን ነው ይቅርታ ግን ራሷ የሆነ ነገር ትበል እንጂ እኛ ምንም ማለት አንፈልግም ልክም አይደለም ከራሷ እውነታውን ስሙት ተፋታችም አልተፋታችም ማለት አንፈልግም ብለዋል ከዚህ ንግግር የምንረዳው ነገር አለ ውሸት ቢሆን ኖሮ አይ ይቅር ይበልሽ አልተፋቱም እንዴ ምን ሆነሽ ነው ለምን ተማርቻለሽ ነበር የሚሉኝ ግን ፍቺው እውነት ስለሆነ ነው ምንም ሌሉ ያልፈለጉት እንደኔ ሀሳብ ከወሬው በኋላ ሜላት የኢንስታግራም ስቶሪዋ ላይ ሁለት ፖስቶችን አለች ሁለቱንም መልክቶች ለንብብላችሁ ፖስቶቹ በእንግሊዘኛ ናቸው አማርኛውን እንዲሁ ምንድን ነው የሚባለው ቀጥታ አይታረጎምም ግን አማርኛውን ተርጉሜ ልንገራችሁ ህይወት ልክ እንደ መጽሐፍ ናት አንዳንድ ምዕራፎቿ አሳዛኝ ናቸው አንዳንድ ምዕራፎቿ በደስታ የተሞሉ ናቸው ነገር ግን ህይወት ሙሉ እንድትሆን ሁለቱም አስፈላጊ ናቸው ነው የሚለው አንደኛው አንደኛው ደግሞ አይናችሁ ቀና ቀና ነገር ሲመለከት አለምን ትወዷታላችሁ ምላሳችሁ ቀና ቀናውን ሲናገር ግን አለም ትወዳችኋለች ብላለች እና ከነዚህ ፖስቶች እንደምንረዳው ሜሉ ጋር ተፋታለች የምባሉ ዜና ደርሷታል በተለይ አንደኛው ፖስት ትልቅ መልእክት ነው ያለው ህይወት ደስታና ሀዘንን የያዘች ነች ብላለች መወለድ እንዳለ ሁሉ መሞት አለ ማግባት እንዳለ ሁሉ መፋታት ያው የግድ ባይኖርም ግን ሊኖር ይችላል እንደማለት ነው እና ያለ ነው ማለቷ ነው እኔ ሜላ ተንወዳት በነገራችን ላይ በጣም ቀናና ትሁት ሴት ነች ከዚህ ቀደምን በሰራውት በሷ ዙሪያ በሰራቸው ቪዲዮዎች ላይ እንደመወዳት በስራዋ በስራዋ ማለት በተወነዋ ብቻ ሳይሆን ንግዱ አለም ላይ ባላት ሁኔታ ለሃይማኖቷ ባላት ቀናይነት በብዙ ነገሮቿ አደንቃት አለው በጓደኞቿ የተመሰከረላት ደግ ሴት ነች ሜላት ፍችም ሆነ መጥፎ ነገር እንዲገጥማት በፍጹም አልመኝም ግን እውነት ከሆነ ደግሞ ምንም ማድረግ አይቻልም ያጋጥማል በእሷ ብቻ የተጀመረ ነገር አይደለም ባይሆን ጥሩ ነበረ ግን በቃ ሆነ ከሆነ ሆነ ነው እሷን የሚያስወቅሳት ነገር አይደለም እኛ ኮ ከእሷ በላይ ለተዳሯ ምንም ማለት አንጠቀምም በተዳሯ በእሷ ደስ ይለን ይሆናል እንጂ ተጠቃሚዋ እሷ ነች እና እሷን የሚያስወቅሳት ነገር የለም የሚጠቅማትም የሚጎዳትም ራሷን ነው ፈልጎ የሚፈታ ሰው የለም ካልተሳካ ግን ምንም ማድረግ አይቻልም እንዳልኳችሁ ፍቺ አዎ በእግዚአብሔር የተጠላ ነገር ነው ይሄን ሜሉ በደንብ ታውቀዋለች ለቤተ ክርስቲያን የቀረበች ሰው ነች ከባድ ነገር ባይሆንባት ኖሮ ይሄንን ውሳኔ አትወስንም ነበር በነገራችን ላይ የዛሬ አመት ሜሉ ሽማግሌ ተላከላት ብዬ በሰራሁት ቪዲዮ ላይ አንድ ኮሜንት ተጽፎልኝ ነበረ በውስጥ መረጃ ደርሶ ነበር ግን እኔ በዛ ደስታ መሀል ይህንን ማውራት ጥሩ መስሎ አልታየኝም ነበር በተደጋጋሚ እንደዚህ አይነት ኮሜንቶችና እንደዚህ አይነት መልእክት ይደርሰኝ ነበረ አንዱን ላንብብላችሁ በጣም ማለት ደስ እያለኝ አይደለም ማነበው ግን ልበልላችሁ አንዱን ልጅሽን ተጠንቀቂ እዚህ ሲያትል ሽሻ ቤት ከፍቶ የስንቱን ሀበሻ ልጅ ያበላሸ ነው ሚኪ እሱም እንደሷው አንድ ልጅ አለው ይሄ ሶስተኛው ህይወቱ ነው ሚኪ ሲያትል ፓርኪንግ እየሰራ ይኖራል የሚል ኮሜንት ተጽፎልኝ ነበረ ለወሬ የሚበቃ ጉዳይ ሆኑ ሳይሆን ግን ተዳራቸው ላይ ከመጀመሪያውም ጀምሮ እንደዚህ አይነት ተቃውሞ ነበረ ሚኪ ለሶስተኛ ጊዜ ነው ያገባው ነው የሚሉት ሜላት የመጀመሪያ ጋብቻዋ ነው የልጁ አባት እስካላችሁ ያው የልጁ አባት ስሙ ሳሙኤል ይባላል ተጋብተው ሳይሆን በፍቅር ግንኙነት ነው የወለደቻ ቲዲዲያን ሌላው የተነሳው ነገር ምንድን ነው ሜሉ ተዳሯን አደባባይ ላይ ማውጣቷ ልክ አይደለም የእኛ አይን መጥፎ ነው እዩኝኝ በኋላ ደብቁኝ ደብቁኝን ያመጣል ያሉ ነበሩ ብቻ ግን ፍቻቸው እንደኔ መረጃ 9 ፐርሰንት እውነት ነው የተፋቱትም እርጉዝ እያለች እንደሆነ ግምቷለኝ እንዳልኳችሁ ከቀለበቱም ከአንዳንድ ወሬዎችም በመነሳት ማለት ነው ቢመለሱና ቢታረቁ ልጆቻቸውን አንድ ላይ ቢያሳድጉ ሰይጣንን ቢያሳፍሩት ምኞቴ ነው ግን እዚህ ላይ አንድ ነገር ማለት ትፈልጋለሁ ሊያሾ ለመጀመሪያ ጊዜ ተፋተዋል ብለሽ ያወራሽው ሴት መፋታታቸውን ስትገልጪ የነበረሽ ደስታ አወራርሽ ተጋቡ የሚል እንጂ ተፋቱ የሚል ዜና የምታወሪያት መሴም ፍቼ የሚያስደስት ነገር አይደለም በእግዚአብሔር የተጠላ ነገር ነው ያው አልሆን ሲል ነው ፍቺ የሚወሰነው ግን የሚያስደስትና የሚያስቅ ነገር አይደለም በቃ በሰው ሀዘን መሳለቅ ደስ አይልም በምን አግባብ እንዳየሽዋል አላውቅም ጥሩ ነገሮችን ስትሰሪ ነው ማውቀሽ በነገራችን ላይ ይህን አልጠብቅም ሜሉ መጥፎ ነገር ተናግራ አስቀይማ ሰመቻት አላውቅም በትሁትነቷ ሁሉም ሰው የሚወዳት ማግባቷን በላይ በጣም በብዙ ሰዎች ሰው የተመለከተላት አርቲስት ነች በዛ ላይ ያያ ነው ያለው ስትይ ሜሉና ያያን ለማጣላትም ነው የሚመስለው ያያ የሜሉን ልጅ ክርስትና አንስቶታል ተዛምደዋል እሱ ቢል እንኳን እንደው እንኳን በቀጥታ ቢነግርሽ አሁን በወሬ ወሬ ሰማው ነው ያልሽው ግን በቀጥታ እንኳን ቢነግርሽ ስሙን ባትጠቅሺ ይሻል ነበር ለምን መጥቀስ እንዳስፈለገሽ አላቅም ለዛውም አሁን ላይ ራሱን መከላከል በማይችልበት ሁኔታ እስር ቤት ነው ያለው እውነታውን ማውራት አይችልም እና ጥሩ አላደረግሽም በጣም አሰኝ ተሽኛል በዚህ ተጨማሪ መረጃዎችን ካገኘው ይላችሁ የምቀርብ ነው የሚሆነው አድማጭ ተመልካቾቼ ግን የምትወዷት ተመልሰው አንድ ላይ እንዲሆኑ ጸልዩላቸው ያው ወሬ ውሸት እንዲሆንም ያለቻችሁን አስር ፐርሰንት ተጠቅማችሁ መጸለይ ትችላላችሁ ምክንያቱም ዘጠና ፐርሰንት እንደተፋቱ ነው መረጃዎቹ የሚያሳዩት ብቻ እግዚአብሔር መልካም ነው መልካምን ሁሉ ለእኛ የሚግጠመን ለእሷም እንደዛው